ህይወቴ ላይ ከምጠቀማቸው ፍልስፍናዎች መካከል አንዱን ነግራችኋለሁ ዛሬ። ኤግዚስቴንሻል ፕራግማቲዝም ይባላል። ሀሳቡ ምንድነው ስለሚለው ከማውራቴ በፊት ኤግዚስቴንሻሊዝም ምንድነው፣ ፕራግማቲዝም ምንድነው ስለሚለው ላውራችሁ። ምክንያቱም ሁለቱ ተቃራኒ ሳይድ ላይ ያሉ ስለሆኑ። ፕራግማቲክ ስትሆኑ የትንፍጩ ዱቄቱን አንጩ ነው። ገንዘብ ማግኘት ፈልጋለሁ፣ አዎ ዘርፎ ሊሆን ይችላል፣ የማይወደውን ስራ ሰርቶ ሊሆን ይችላል፣ ግድ የለውም። ፕራግማቲክ ሲሆን እነኚህ ሰዎች እንዴት ነው የምትኖሩት ብላችሁ በተጠይቋቸው ውጤቱ ላይ ነው። ሰው ሊከፋ ይችላል፣ ሊያዝን ይችላል፣ እነሱ በራሳቸው ጸጸት ውስጥ ሊገቡ ይችላሉ። ግን ዋናው ነገር የሚፈልጉትን ነገር አግኝተዋል ወይ ነው። ዝና ከሆነ እንደፈለገ ለምን ክብራቸው አይወርድም? ዋናው ግን ዝነኛ ሆኛለሁ ወይ ነው ጥያቄው። በተቃራኒ ደግሞ ኤግዚስቴንሻሊዝም ላይ በተለይ ደግሞ ቴስቲክ ኤግዚስቴንሻሊዝም የሚባል ሀሳብ አለ። እዚህ ሀሳብ ላይ መሰረት ያደረጉ ሰዎች በአውተንቲሲቲ ያምናሉ። ዋናው እውነት ነው። መልበስ ማጌጥ ምን ያደርጋል? ገንዘብ፣ ዝና፣ የዚህ ዓለም ስታተስ፣ ፓወር ምን ያደርጋል? ምንም ከንቱ የሆነ ነገር እኮ ነው። ስለዚህ ስንኖር መሆን ያለብን እንዲሁ ራሳችንን ከዚህ ዓለም ነጥለን ነው መሆን ያለበት። እና ለእነኚህ ሰዎች ኑሮ ማለት በእውነት መኖር፣ ስለ እውነት መኖር ማለት ነው። ያላቸውን ሀሳብ እንኳን ቢጽፉ ለማስተዋወቅ ለመሸጥ ያን ያክል ግድ የላቸውም። ለምን? እንደዛ ካረጉ አውተንቲክ የሆኑ ስለማይመስላቸው ማለት ነው። እኔ እውነቱን አንዴ መጽሐፌ ነው እንጂ የሚጠቅመው ሸጥኩት አልሸጥኩት፣ ሌላ ሰው አነብበው አላነብበው፣ እውነቱ በራሱ ይመሰክራል የሆነ ሰዓት ላይ ብለው የሚያስቡ አይነት ሰዎች ማለት ነው። እኔ አሁን የምነግራችሁ ሜትድ ግን ኤግዚስቴንሻሊዝም ላይ መሰረት ያደረገ ፕራግማቲዝም ነው። እዚህ ዓለም ላይ ገንዘብ ያስፈልጋል። ኦኬ፣ የህይወት ትርጉሜን አግኝቻለሁ፣ በዛ እየሰራው ነው፣ አውተንቲክ የሆነ ህይወት እየኖርኩኝ ነው። ግን ተጨማሪ ገንዘብ ማግኘት የምችልበት መንገድ ቢኖርስ? እናንተ የምትኖሩበት አውተንቲክ የሆነ ኑሮ በህይወታችሁ ላይ ከምትፈልጓቸው ተጨማሪ ፕራክቲካል ነገሮች አንጻር የሚያስኬድ ከሆነ ለምንድን ነው መንገዱን የማትፈልጉለት ነው። ለ4 ዓመት በሚባል መልኩ ከኤግዚስቴንሻሊዝም ጋር የሚቀርብ አይነት ላይፍ ስታይል ነበረኝ። ዋናው ማወቅ እንጂ በማወቄ መታወቅ አይደለም የሚል አይነት ሀሳብ ማለት ነው። የሆነ ሰዓት ላይ ግን ኦኬ፣ ይህንን ነገር ለምንድን ነው ፕራግማቲክ ማናረገው? 5 ዓመት ስለ እውነት የተከራከርንባቸው ሀሳቦች አሉ። ለምንድን ነው እኛ በምናውቀው ልክ የሆነ ሰው የሚጠቀም ካለ ለምንድን ነው ይሄ ሀሳብ ፕራግማቲክ በሆነ ወይ ለሆኑ ሰዎች የማይቀርበው ብዬ ወሰንኩኝ። በአንድ ዓመት ውስጥ ቲክቶክ ላይ ምን ሀፕን እያደረገ እንዳለ ተመልክቱ። ለምሳሌ እኔ የማውቀው ነገር አለ። የማውቀውን ነገር እንደዚሁ ራሴን ጥዬ ገጣባ ሆኜ ጭርት በጭርት ሆኜ ሀሳቤን ባቀርብ ማንም አይሰማኝም። የሆነ አይነት ፕራግማቲዝም ትጨምሩበታላችሁ፣ ካወራራችሁ፣ ካለባበሳችሁ፣ ከካሜራ ጥራት ምናምን። በዚህ መልኩ አውተንቲክ የሆነው ማንነታችሁ አለ፣ ከዛ ግን ፕራግማቲክ የሆነው ማንነታችሁ አለ። አንድ ላይ ስታጋጩት ኤግዚስቴንሻል ፕራግማቲዝም ይባላል ማለት ነው። የሚገርም ፍልስፍና ነው። በራሳችን ህይወት እንዴት ነው መተግበር የምንችለው ስለሚለው ቁጭ ብላችሁ አስቡበት። ይሄንንና ሌሎች መሰል ትምህርቶች ፕራግማቲዝም በሚባለው የኔ ፐርሶናሊቲ ሌክቸር 31ኛው ሌክቸር ላይ አስቀምጫለሁ። መማር የምትፈልጉ ሰዎች ፐርሶናሊቲ ሳይኮሎጂ ብላችሁ ጻፉልኝ። መልካም ጊዜ። ቻው ቻው።